አክብሮት የሰላምታችን በያላችሁበት ድረስ የተወደዳር ሽግር ታይም ሰዎች እንዴት ናችሁ ለተረቡ ሰኔ ሰባት ቀን ከመሸ የተሰሙ መረጃዎች የሚቃኙበት ዜናችን እኖ ተጀምረዋል እንደተለመደው አቤት ነጥቦቹ እናስቀድም ከአማራ ክልል ፍኖተ ሰላም ደንበጫና ጅጋ ያገኘናቸውን ተጨማሪ መረጃዎች በዜናችን ይዳሰሳሉ ከትግራይ ክልል እጅግ አስደንጋጭ መረጃ ሰው በየቀኑ እየሞተ ነው ተብሏል ከዚህ በተቃራኒው ከህዳሴ ግድብ የምስራች ሰምተዋል ዝርዝር መረጃዎችን በዜናችን እንሰማለን ፍልጽግና ፓርቲ ተቀይጦ ለአፋጣኝ ስብሰባ መቀመጡት ሰምተዋል በዜናችን የምንመለከተው ጉዳይ ነው ወደ ቀዳሚ ጉዳያችን አመራን ብልጽግና ፓርቲ ተቀይጦ ለአፋጣኝ ስብሰባ መቀመጡ ተሰምቷል የብልጽግና ፓርቲ አመራሮች በሁሉም ክልሎች የሀሳብ አንድነት ያመጣል ያሉትን ውይይትና ስልጠና ማካሄድ ጀምረዋል የአማራ ክልል ብልጽግና የአደረጃጀት ዘር ፈላፊ ዶክተር ጋሻው አወቀ መድረኩን ትናንት ከሰዓት በኋላ ሲከፍቱ እንዳሉት ተመሳሳይ መድረኮች በሁሉም ክልሎች እየተካሄደ ነው በኢትዮጵያ ገዢ ፓርቲ ብልጽግና ባለስልጣናት መካከል የክህሎት የመቀራረብ ና የአስተሳሰብ አንድነት ያመጣል የተባለ ስልጠናና ውይይት በሁሉም ክልሎች እየተካሄደ እንደሆነ የ አማራ ክልል ብልጽግና ፓርቲ አስተውቋል የባህር ዳሩ መድረክ የሚመሩት የደቡብ ኢትዮጵያ ብሔር ብሔረሰቦችና ህዝቦች ክልል ርዕሰ መስታደር ርስቱ ይግዛውና የኦሮሚያ ክልል ብልጽግና የፖለቲካ ዘርፍ ኃላፊ ቢቂላ ሁሪሶ ናቸው የብልጽግና ፓርቲ አመራሮች በሁሉም ክልሎች የሀሳብ አንድነት ያመጣል ያሉትን ውይይትና ስልጠና ማካሄድ ጀምረዋል የአማራ ክልል ብልጽግና ጽፈት ቤት የአደራጀት ዘርፍ ኃላፊ ዶክተር ጋሾ አወቀ። ስልጠናው የብሔር ማንነትና አገራዊ አንድነትን ከማጠናከርና ከማሳሰር ባለፈው ሁሉም ኢትዮጵያውያን ወኪሎች በስልጠናው ይካፈላሉ ያቸውንም ይወያያሉ ብለዋል በመሆኑም ስልጠናው ሁሉንም የብልጽግና አመራር ወደ ተቀራረበ የአሳሰብ አንድነት ያመጠዋል ተብለዋል የአማራን ክልል ሰላም ለማደፍ ይንቀሳቀሱ ነበር ያሏቸው የፖለቲካ ነጋዴና ጽንፈኛ ብለው የጠሯቸውን አካላት ከህብረተሰቡ ጋር በተደረገ ህግ የማስከበር ስራም በክልሉ ሰላም ተፈጥሯል ነው ያሉት ይሁን እንጂ በአማራ ክልል ምክር ቤት የአማራ ብሔራዊ ንቅናቄ አብን 13 አባላት ክልሉ ከፍተኛ የጸጥታ ችግር አለበት በሚል ሰሞኑን በጋራ መግለጫ አውጥተው ነበር ከ13ቱ አንዱ እንደተናገሩት በአማራ ክልል አንዳንድ አካባቢዎች ጦርነቶች አሉ በባህር ዳር ከተማ እየተካሄደ ያለውን የብልጽግና አመራሮች መድረክ የሚመሩት የደቡብ ኢትዮጵያ ብሔር ብሔረሰቦችና ህዝቦች ክልል ርዕሰ መስተር ርስቱ ይርዳውና የኦሮሚያ ክልል ብልጽግና ቅርንጫፍ ጽፈት ቤት የፖለቲካ ዘርፍ ኃላፊ ዶክተር ቢቄላውሪሶ ናቸው ውይይቱ እስከፊታችን አርብ የሚቀጥል ሲሆን ለጋዜጠኞች ግን ዝግ ነው በአማራ ክልል ምዕራብ ጎጃም ዞን ፍኖተ ሰላም ጂጋና ደንበጫ ከተሞች በጸጥታ ኃይሎችና በወጣቶች መካከል በተፈጠረ ግጭት ሰዎች ላይ ጉዳት ደርሷል የፍኖተ ሰላም ነዋሪ ግጭቱ የተቀሰቀሰው ሌላ ግጭትን ተከትሎ መሆኑን አስረድተዋል ነዋሪው በፍኖተ ሰላም የጸጥታ ችግሩ የተቀሰቀሰው ከትናንት በስት ያሰኘው ሰኔ 5 ቀን 2015 ዓ ም ቀጥር ላይ እንደሆነ ጠቅሰው የክስተቱ መነሻ በደንበጫ ከተማ ያጋጠመው የሰዎች ህይወት ያለፈበት ግጭት መሆኑን ገልጸዋል በዚህም ሳቢያ በከተማ አሳቸው ህዝባዊ የተቃውሞ ሲዲዮ የገለጹት ክስተት መፈጠሩንና በሰዎች ላይ በጥይት ጉዳት ደርሷል ባይ ናቸው መከላከያ ወደ ፍኖተ እየመጣ ነው የሚል ወሬ ተናፍሶ ነበር ስለዚህ መከላከያ ወደ ፍኖተ ሰላም ከመጣ ልክ ደንበጫ ጣፋን ተደርሳል በሚል ምሳ ሰዓት ላይ ወጣቶች ሰባሰው ወደ ከተማው የሚያስገቡን መስመር ዘጉት ከዚያ በኋላም አልፎ የባህር ዳር መውጫና መግቢያውን ዘጉት ብለዋል ኗሪዎቹም መከላከያ ወደ ከተማ መግባት የለበትም እንዲሁም ፋኖ ትጥቅ መፍታት የለበትም የሚል ድምጽ ማሰማቱንም አመልክቷል ነዋሪ በሰላማዊ መንገድ ነዋሪዎች ሐሳባቸውን እየገለጹ ባሉበት ወቅት አንድ የመንግስት ጠጥታ ኃይል በህዝቡ ላይ ተኩሶ ጉዳት አደረሰ ብለዋል ይህንንም ተከትሎ የከተማዋ ፖሊስ በከፈተው ተኩስ ስምንት ሰዎች ጉዳት እንደደረሰባቸው ገልጸዋል የፍኖ ተሰላም ነዋሪው መከላከያ ወደ ከተማዋ ለመግባቱን ጠቅሰው ትናንት ማክሰኞ ሰኔ 6 2015 ወደ ባህር ዳር ኮሶቨር የሚወስዱ መንገዶች ተከፍተው የሰዎችና የመኪና እንቅስቃሴ እንደተጀመረ ተናግረዋል በጅጋ ከተማ የሚገኙ ነዋሪ ደግሞ በከተማቸው ወጣቶች መታሰራቸው ምክንያት ከትናንት በስቲያ ሰኞ ሰኔ 5 2015 ዓ ም ተቃውሞ እንደነበር ገልጸዋል ሆኖም በሃይማኖት አባቶችና ሽማግሌዎች በተደረገ ጥረት ወጣቶቹ በመፈታታቸው ከተማዋ ወደ መደበኛ እንቅስቃሴ ስላሴ መመለሷን ተናግረዋል የምዕራብ ጎጃም ዞን የመንግስት ኮሚኒኬሽን ኃላፊ ዘመኑ ታደለ ዝርዝር መረጃ ከመስጠት ቢቆጠቡም ችግሩ እንደተፈጠረ ግን አረጋግጠዋል ኃላፊው በፍኖ ተሰላም በጂጋ ና ደንበጫ ከተሞች መንገድ የመዝጋትና እንቅስቃሴ ማቆም ሁኔታ ነበርም ብለዋል አቶ ዘመኑ የዚህ መነሻ ከጸጥታ አካላት ጋር የነበረ አለመግባባት ነው ካሉ በኋላም ዝርዝር መረጃ አሁን መስጠት እንደማይችሉ ነው ያነሱት ደንበጫ ላይ እሁድ ሰኔ 4 2015 ማምሻውን ከመከላከያ ሰራዊት አባላት ጋር የተፈጠረ አለመግባባት የእንቅስቃሴዎቹ መነሻ እንደሆነ አስረዳል ተገልጥቷል በአማራ ክልል ዋና ከተማ ባህርዳር አቅራቢያ በሚገኙት በእነዚህ ከተሞች የተፈጠረው ችግር ተረጋግቶ ከማክሰኞ ጀምሮ ወደ ሰላማዊ እንቅስቃሴ እንደተመለሱ ኃላፊው ተናግረዋል ለታላቁ ኢትዮጵያ አዳሴ ግድብ ባለፉት 14 12 ቢሊየን ብር መሰብሰቡን አዲስ ማዳ ዘግባለች በዚህም ከአምሌ 1 2014 እስከ 30 2015 ድረስ ከሀገር ውስጥ ቦንድ ና ስጦታ 897 ሚሊየን ብር በላይ መሰብሰበ መቻሉ የተገለጸ ሲሆን ከዳያስፖራ ቦንድና ስጦታ ከ13 ሚሊዮን በላይ እንዲሁም ከአጭር የሞባይል መልእክት አገልግሎት ከ110 ሚሊዮን ብር በላይ ና በኢትዮጵያ ኤትሪክ ኃይል ስጦታ አካውንት ከ100 ሚሊዮን ብር በላይ እንደተሰበሰበ ተጠቁመዋል በሚያዝያውር እንዲሁ ከሀገር ውስጥ ቦንድና ስጦታ ከአጭር የሞባይል መልእክት አገልግሎት እንዲሁም ከኢትዮጵያ ኤትሪክ ኃይል እስጦታ አካውንት በአጠቃላይ ከ 676 ሚሊዮን ብር በላይ ገቢ መሰብሰቡም ነው የተመላከተው ሆኖም በዘንድሮ በጀት ዓመት ባሉት አስር ወራት ለዳሴ ግድቡ የተሰበሰበው ጠቅላላ ገንዘብ ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር በተወሰነ መጠን መቀነሱን የታላቁ ዳሴ ግድብ ማስተባበሪያ ፕሮጀክት ጽፈት ቤት የሚዲያ ኮሚኒኬሽን ዳይሬክተር ኃይሎ አብርሃም ለአዲስ ማረዳ ገልጿል የዳሴ ግድቡ ከተጀመረበት መጋቢት 203 ጀምሮ እስከ ሚያዝያ 30 2015 ድረስ ከሀገር ውስጥና በውጭ አገር ካሉ ኢትዮጵያውያን የተሰበሰበ ገንዘብ ከ18 ሳንት ቢሊየን ብር በላይ መሆኑ ተገልጿል ተጀመረ 12 ዓመታትን ያስቆጠረው ታላቁ ኢትዮጵያ ዳሴ ግድብ ጠቅላላ ስራ ውስጥ ና እንደመጠናቀቁ የተጠቆመ ሲሆን ቀሪ ቅንባታውን ለማጠናቀቅ ከ2 እስከ 3 ዓመታትን እንደሚወስድ ተመላክቷል ግድቡ ሙሉ ለሙሉ ተገንብቶ ሲጠናቀቅም 74 ቢሊዮን ኪቢክ ሜትር የውኃ መጠን በመያዝ ና ከ500 ሜጋዋት በላይ የኤሌትሪክ ኃይል በማመንጨት በአፍሪካ ግዙፉ የኃይል ማመንጫ ግድብ እንደሚሆን ይጠቀሳል ከትግራይ ክልል የተሰማው እጅግ አስደንጋጭ መረጃ በትግራይ ክልል በተራዘመ ምግብ ጦስ የሚሞቱ ሰዎች ቁጥር እየጨመረና ራቡ ከፍተኛ ሁኔታ እየተባባሰ መምጣቱ ተሰምተዋል እንደ ዘገባ ከመቀሌ 40 ኪሎ ሜትር በስተደቡብ በምትገኘው ሳምር ወረዳ ብቻ ባለፉት አራት ወራት 25 ሰዎች የሞቱ ሲሆን በአሁኑ ሰ 67 ህጻናት በአስጊ ሁኔታ ላይ መሆናቸው ይጠቁመዋል የሳምር ወረዳ ጤና ጽፈት ቤት የጤና ኤክስቴንሽን ፓኬጅ ኃላፊ ጎይቶም ገብሬ እንደተናገሩት ችግሩ እየተባባሰ የመጣው የእርዳታ አቅርቦት በተለይ ከጥር ወር ወዲህ በመቋረጡ ነው ከመንግስት የጠየቅነው ለወራት ጥራት አላገኘም ከምግብ እጥረቱ ጋር በተያያዘ አተት የእናቶች ደም እጥረትና የተለያዩ በሽታዎች እየጨመሩ ነው የተረጋገጠና በረሃብ የሞተ ሰው ቁጥር 25 ደርሷል ምግብና መድኃኒት በጀት የለም ብለዋል በተመሳሳይ ከመቀሌ 8 ኪሎ ሜትር በሰሜን በምትገኘው ተንቤን ከተማ አቢ አዲ ከዚህ የከፋ ችግር መኖሩን ሪፖርተር ተመልክተዋል በተለይ በተንቤን ከተማ 50 አካባቢ ተፈናቃዮች መኖራቸው ችግሩን የከፋ አድርጎታል በተንቤን ከተማ በሚገኘው አንድ ትምህርት ቤት ውስጥ ከተጠለሉት ወደ 10 የሚጠጉት ተፈናቃዮች ውስጥ 19 ሰው በረሃብ የሞተ ሲሆን ተፈና ያለ ምንም እርዳታ ለውራት መቆየታቸውንም ተናግረዋል ረሃብ የሚሞተው ሰው የተረጋገጠ 19 ነው ስኳር በሽታ ደም ግፊትና ሌሎች በሽታዎች ያለ ህክምና ቀርተዋል ምንም አይነት አቅርቦት የለም ሲሉ አቶ ታደሰ ይልማ በተንቤን ተፈናቃዮች አስተባባሪ ሪፖርተር ተናግረዋል የተንቤን አቢ አዲ ጤና ጣቢያ ኃላፊ አፋህልት ገብረ ሕይወት በየቀኑ ከ50 በላይ ህመምተኛ ቢመጣም ምንም አይነት ህክምና ለመስጠት አልተቻለም ብለዋል ወደ መቀሌ ለመላክም አምቡላንሶች እንደሌሉ ገልጸዋል በተለያዩ ትግራይ አካባቢዎች በተለይም ለመቀሌ ቅርብ ቢሆኑም በተራዘመ ረሃብ የሚሞቱ ሰው። ቁጥር ከፍ እያለ በመምጣቱና ችግሩ ከቁጥር ውጪ ይወጣ ቢመጣም ከጊዜያዊ አስተዳደሩ ምንም ምላሽ እየተሰጠ እንዳልሆነ ተገልጿል። ችግሩ ለሚዲያ እንዳይነገርም ይወረዳና በመቀሌ ያሉ የህዋት ባለስልጣናት ለመከላከል ጥረት እያደረጉ ስለመሆኑም ተናግረዋል። በአሁኑ ሰዓት በትግራይ ከ ሚሊዮን በላይ ተፈናቃዮች አሉ። በራብተ ተጋልጦ ያሉት ተፈናቃዮች ብቻ ሳይሆኑ በቀያቸው ላይ እያሉትም ናቸው። ዜናችን አበቃም በእያላችሁበት ሰናይ ጊዜ። ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን